ልዩና ድንቅ የሆነ ሳምንታዊ ፕሮግራም በቢሾፍቱ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ድንቅ የሆነ የፈውስ የትንቢትና ነጻ የመውጣት ጊዜ የእግዚአብሔር መለኮታዊ እጅ በጉባኤው በድንቅ ሁኔታ ተሰራለች። በለቱ እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በልዩ ሁኔታ ያገለግላችኋል። በዚህ ድንቅ አገልግሎት ጊዜ ነፍሳት ካጋንንት ስራት ነጻ ይወጣሉ። በትንቢት ሚስጥር ይገለጣል። ቋጠሮ ይፈታል። ጥያቄ ይመለሳል። እንዳይረሱ ማክሰኞ ከማለዳው አንድ ሰዓት ጀምሮ በቢሾፍቱ ወንደርስ ቻፕል አይቀርም። አድራሻችን ቀበሌ 02 ቃጅማ ድልድይ የተቀበዩ እግዚአብሔር ሰዎች የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል።